ውድ የቻናሌ ቤተሰቦች እንኳን በደህና ተገናኘን። በአዲስ ቪዲዮ መጥቻለሁ። ለዛሬ ያዘጋጀሁላችሁ የቺክን በመሽሩም እና በድንች አሰራር ነው። ወይም ደግሞ የዶሮ ስጋ በጅብጥላና በድንች እንዴት እንደሚሰራ ነው ማሳያችሁ። እንደምትወዱ ተስፋ አደርጋለሁ። አዲስ ሊሆናችሁ ቻናሌን ሰብስክራይብ ወደ ቻናሌ ቤተሰቦች እንኳን በድጋሚ በሰላም ተገናኘን። ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ እና ኮሜንት እንድትተውልኝ ጠይቃለሁ። መግቢያ ላይ ቅድም እንደተናገርኩት ለዛሬ ያዘጋጀሁላችሁ ድንችን በመሽሩም እና እንዴት በዶሮ ስጋ መስራት እንዴት እንደምንችል ነው። ቀለል ያለ አሰራር ነው ማሳያችሁ። እንደምታዩት ድንቹን በመክተፍ ነው የምንጀምረው። ድንቹን በጎን በሳይድ በኩል አርገን በቁመቱ በመታዩት መልኩ ሳሳ እያደረግን እንከትፈዋለን። በዚህ መልኩ ድንቹን ከከተፍንና ከጨረስን በኋላ ለብቻ እናደርግና ቀጣይ የመሽሩም ወይም የጅብጥላውን መክተፍ እንጀምራለን። እሱንም በተመሳሳይ ልክ እንደ ድንቹ በቁመቱ ነው የምንቆርጠው። እንደምታዩት በዚህ መልኩ እንከትፈዋለን። ለቻናሌ አዲስ የሆናችሁ ሰብስክራይብ እንድታደርጉልኝ፣ ላይክ እና ኮሜንት እንድትተውልኝ ጠይቃለሁ። በዚህ አጋጣሚ በኮሜንት አስተያየት በመስጠትና ላይክ በማድረግ ቪዲዮውን የምትከታተሉኝ ቤተሰቦች በጣም ከልብ አመሰግናለሁ። እንደምታዩት መሽሩሙን በዚህ መልኩ ከትፌ ጨርሻለሁ። አሁን የምታዩት የዶሮ ስጋውን ነው፣ ቺክን ብረስት ነው። የዶሮ ስጋው በምታዩት መልኩ ካጸዳ ነው በኋላ ጫፍ ላይ ያለውን ነጭ ስጋ አከታታፉን በምታዩት መልኩ ሳሳ አድርገን በሳይድ ሙሉ ለሙሉ ሳይሆን በግማሽ እንቆርጠዋለን። ሙሉ ለሙሉ አንከትፈውም። ልክ እንደምታዩት ከፈት እያደረግን ነው የምንቆርጠው። ስንከትፈው በዲያጎናል እያደረግን ነው ስጋውን በምታዩት መልኩ የምንቆርጠው። ከዛ በኋላ በሚቀጥለው ሁለተኛው ስቴፕ ደግሞ እናዞረውና ስጋውን ልክ በምታዩት መልኩ በተመሳሳይ በዲያጎናል እንቆርጠዋለን ማለት ነው። እንዳልኳችሁ በግማሽ ነው የምንቆርጠው። ሙሉ ለሙሉ አንከትፈውም። ሀፍ ላይ ስንደርስ ልክ እንደዚህ ነው የምናቆመው። በዚህ መልኩ ክፍልፍል ይላል ስጋው ማለት ነው። ይህን የምናደርገው ለምንድነው? በኋላ ለምንጠቀመው ቅመሞች ማሪኔት ስናደርግ በቀላሉ እንዲዝልን ያደርጋል። አሁን እንግዲህ የቺክኑን ማሪኔት የምናደርግበትን ነው ማሳያችሁ። ይሄ እርጎ ነው፣ 2 ማንኪያ እርጎ ነው የተጠቀምኩት። ይሄ ደግሞ ሶያ ሶስ ነው፣ 2 ማንኪያ ሶያ ሶስ። ከዛ ብላክ ፔፐር ሩብ ማንኪያ ነው የተጠቀምኩት። በምታዩት መልኩ ብላክ ፔፐሩን እንጨምራለሁ። ከዛ ጨው እንጨምራለን። ጨውን ከጨመርን በኋላ የምታዩትን በደንብ አድርገን ሚክስ ማድረግ አለብን። ጨውን እንደምታዩት ሩብ ማንኪያ አካባቢ ነው የጨመርኩት። ይሄንን በደንብ አድርገን በማንኪያ ወይም እናንተ በተመቻችሁ ሚክስ ማድረግ አለብን። በደንብ መዋሃዱን እርግጠኛ ከሆነ በኋላ ነጭ ሽንኩርት እንጨምራለን። 2 የተላጠ ነጭ ሽንኩርት እንደምታዩት 2 ፍሬ ነው የምጠቀመው። እሱን እንደዚህ ጨፈልቀውና 2 በቢላ እንደዚህ ጠርጌ ያወጣዋለሁ። ሁለተኛውንም በተመሳሳይ 2 ፍሬ ነው የምንጠቀመው ቅድም እንዳልኳችሁ። ይሄ ጣዕሙን ቆንጆ እንዲሆን ያደርገዋል። በምታዩት መልኩ ከጨመርን በኋላ ከአዘጋጀነው ሶስ ጋር መልሰን በደንብ እናዋህደዋለን ማለት ነው። ይሄ እንግዲህ አሁን ቅድም ላዘጋጀሁት 2 ቺክን ብረስት በቂ የሚሆን ማሪኔት ማድረጊያ ሶስ ነው። ስጋውን በምታዩት መልኩ ዲፕ እናደርገዋለን። ቅድም የዛ የከተፍኩት አከታተፍ የሚጠቅመን እንደዚህ ማሪኔት ስናደርገው ሙሉ ለሙሉ በደንብ እንዲዋሃድ ያደርገዋል። ሁለተኛውንም የቺክን ስጋ አዘጋጀሁትን በተመሳሳይ ማሪኔት አደርገዋለሁ ማለት ነው። እንደምትመለከቱት ልክ እንዳያችሁት በዚህ መልኩ አዘጋጀሁት። በኋላ በላስቲክ ሸፍነውና 30 ደቂቃ ካቆየሁት በኋላ የምናበስልበትን ሳህን
በምታዩት መልኩ አዘጋጅቼ ድንቹን ቅድም የከተፍነውን ድንች በምታዩት መልኩ እንደረድረዋለን ማለት ነው። ሶ ድንቹ እንዲከረደርን በኋላ ቀጣይ ማሽሩሙን ነው ወይም የጅብ ጥላውን ልክ በድንቹ አይነት እንደረድረዋለን። ዙሪያውን ሙሉን እንደምታዩት እንሸፍነዋለን በማሽሩሙ ማለት ነው። ከዛ በኋላ ቺክኑን ነው የምናስቀምጠው። 30 ደቂቃ ቀደም ያቆየነውን ድንች በደንብ ተዋህዷል። የቀረውንም ሶስ እንደዚህ አድርገን ካደረግን በኋላ በ180 ዲግሪ ሴንቲግሬድ ኦቨን ውስጥ ለ15 ደቂቃ እናበስለዋለን። ከዛ በፊት ግን ይህንን ሸፍነን ነው የምናበስለው። ይሄ የምግብ መጨጊያ ወረቀት ነው። እሱ ወረቀት ካደረግን በኋላ በፎይል ግጥም አድርገን እንዘጋዋለን። ይሄ የሚረዳን ለምንድን ነው? በደንብ ኦቨን ውስጥ ስቲም ሆኖ እንዲበስል ያደርገዋል። ቅድም እንዳልኳችሁ በ180 ዲግሪ ሴንቲግሬድ ለ15 ደቂቃ ኦቨናችን ውስጥ እንከተዋለን ማለት ነው። እንግዲህ ከ15 ደቂቃ በኋላ ሲወጣ ይሄንን ይመስላል። እንደምታዩት በስሏል በደንብ ስጋው፣ ድንቹም ማሽሩሙም በደንብ ሆኖ የበሰለው። ሸፈናችን ቅድም እንዳልኳችሁ ስቲም እንዲያደርገው ያደርገዋል። ከዛ በቀጣይ ማዘሬላ ቺዝ የምናደርገው። አንዳንድ ሰው ብዙ ቺዝ ይወዳል፣ አንዳንድ ሰው ኢዚ ቺዝ ነው የሚፈልገው። እኔ አነስ ያለ ቺዝ ነው የምጠቀመው። እንደምታዩት የደቀቀ ማዘሬላ ቺዝ ነው። እሱን እንግዲህ በዚህ መልኩ ካደረግን በኋላ መልሰን ሸፍነን አቨን ውስጥ እንከተዋለን ለ5 ደቂቃ ስቲም ሆኖ ቺዙ እንዲቀልጥ ማለት ነው። እንደምታዩት በደንብ አድርጎ ነው የበሰለው። ለ5 ደቂቃ መልሰን በ180 ዲግሪ ሴንቲግሬድ አቨን ውስጥ እንከተዋለን። እንግዲህ ይኸው ከ5 ደቂቃ በኋላ ወጥቷል። እንደምታዩት ቺዙ በደንብ ቀልጧል። ቆንጆ ሆኖ የበሰለው። ሽታው ቅመሞቹ ሽታ ቆንጆ ሆነ ሽታ ነው የሚሸተው። አሁን ለመብላት ሬዲ ነው። ሳህን እናዘጋጃለን። እንዳልኳችሁ ለማውጣትም ቀላል ነው። በደንብ ሆኖ ነው የበሰለው። ስቲም ስላደረገ ዌል ኩክድ ነው። ድንቹን እንደዚህ በምታዩት በሳይድ እናወጣዋለን። ማሽሩሙንም እንደምታዩት በደንብ በስሏል። ከላይ እንደምታዩት ፓርስሊ ደቀቅ አድርጌ ከትፌ ለአይነት ጣል አድርጌበታለሁ። እንደምታዩት ቆንጆ ሆኖ የበሰለ የቺክን ዊዝ ማሽሩም የሰራሁት ነው። እንደምትወዱት ተስፋ አደርጋለሁ። ቺዙ በደንብ ቀልጧል። እንደምታዩት ሶሱ በደንብ ሆኖ ነው ውስጡ ዲፕ ሆኖ የገባው። ሽታው በጣም የሚጣራ ነው። ይህንን ከወዳጅ ዘመዶቻችሁ ጋር ሰርታችሁ እንደምትወዱት ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ አድርጉ። ላይክ እና ኮሜንትም እንድተውልኝ ጠይቃለሁ። እንደምታዩት ያው ለመቅመስ ዝግጁ ነን። ቺክኑ በደንብ ነው የበሰለው። እንዳልኳችሁ ሶሱን በደንብ ይዞታል። ድንቹንም በምታዩት መልኩ ቆንጆ ነው የበሰለ ነው። በጣም ጣፋጭ ነው። ሰርታችሁ እንደምትወዱት ተስፋ አደርጋለሁ። ይሰራልን ምግብ ሁሉ የምትሉት ምግብ ካለ ኮሜንት ላይ ጻፉልኝ። አመሰግናለሁ። መልካም ቆይታ።